ሰላም ውድ የባቲ ዩቲዩብ ቻናል ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮአችን የሚሆነው የዋይፋይ ኮኔክሽናችን ከሌላ ሰው ሃይድ እንዴት ማድረግ እንችላለን ወይም ደግሞ የኛን ዋይፋይ ኮኔክሽን ሌላ ሰው ያለኛ ፍቃድ ኮኔክት እንዳያደርግ ማድረግ እንችላለን የሚለው ነው። ወደ ቪዲዮአችን ከመግባታችን በፊት ግን ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ። ሰብስክራይብ እያደረጋችሁ አይደለም። እንዲሁም ደግሞ ቪዲዮ ከተመቻችሁ ይህ ቪዲዮ ሲያልቅ መጨረሻ ላይ ላይክ ማድረጋችሁን አትርሱ። ወደ ቪዲዮ እንሄዳለን። በመጀመሪያ ወደ ክሮም ብራውዘራችን እንገባለን። ወደ ክሮም ብራውዘራችን ከገባን በኋላ አይፒ አድሬሳችንን እናስገባለን 192.168.1 እዛ ኢንተር እንላለን። ከዛ ወደዚህ አድሚኒስትሬሽን ይወስደናል። እዚህ አድሚኒስትሬሽን ላይ ሲወስደን ባይ ዲፎልት ሁላችንም የአድሚኒስትሬሽን ዩዘር ኔም እና ፓስወርድ አድሚን ነው የሚሆነው። አድሚን ብለን እናስገባለን። ካስገባን በኋላ ሎጊን እንለዋለን። ሎጊን ስንል ወደዚህ ሴቲንግ ይወስደናል። ይሄ ወደዚህ ሴቲንግ ከወሰደን በኋላ ወደ ሴትአፕ እንሄዳለን። WLAN አድቫንስድ ውስጥ ከገባን በኋላ እዚህ ጋር ብሮድካስት SSID የሚለው አለ። እሱ ማለት ዋይፋያችንን ሃይድ ወይም ደግሞ ከሰው መደበቅ የምንችልበት ሴቲንግ ነው። እሱ ኢኔብል ሆኖ ነው የምናገኘው። ዲሴብል እናደርገዋለን። ዲሴብል ካደረግን በኋላ አፕላይ ቼንጅ እንለዋለን። ይሄንን ማስጠንቀቂያ ያመጣልናል። ኦኬ እሱ ችግር የለውም ኦኬ እንለዋለን። ከዛን ከዋይፋይ ኪክ አውት ያደርገንና እንደገና ኮኔክት ያደርገናል ፓስወርዱን ስለሚያውቀው ማለት ነው። የዛሬ ቪዲዮአችን ይሄን ይመስል ነበር። ቪዲዮአችን ከተመቻችሁ ላይክ፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ቸር ሰንብቱ።